ይህ ሶማሊያ ውስጥ በተመጣጠነ ምግብ እጥረት የተጎዱ ህጻናት የሚረዱበት ማዕከል አክሽን አጌንስት ሃንገር በተባለ መንግስታዊ ያልሆነ የረድኤት ድርጅት ነው የሚረዳው። በአብዛኛውም ከሙቃድሾ ወጣ ብለው ከሚገኙ የተፈናቃዮች መጠለያ ካምፖች ውስጥ የሚኖሩ ደሃ ሴቶችን ነው የሚያገለግለው። ፋዱሙ ማዴ 3 ጨቅላ ህጻናት ልጆቻቸው በምግብ እጦት ሳቢያ ለህልፈት ከተዳረጉባቸው በኋላ ነው። ደቡባዊ ሶማሌ በግዛት ጉፍ ጋዱድ የተባለ የገጠር መንደር የሚገኝ መጠለያ ካምፕ ጥለው የመጡት። በአሁኑም ወቅት ከተቀሩት 3 ልጆቻቸው ጋር በመሆን ከአንድ የተፈናቃይ መንደር ውስጥ ይገኛሉ። Before the drought, we had livestock and farms that grew crops, but the drought destroyed them all at once. ከድርቁ በፊት ከብቶችና የእርሻ ሰብል የምናመርትባቸው እርሻዎች ነበሩን። ሁሉንም ድርቁ በአንድ ጊዜ አወደመብን። 3 ልጆቼ በረሃቡ ሳቢያ ሞተውብኛል። የታቀፍኩት ህፃን ልጄም እየተባባሰ በመጣው የረሃብ ችግር ሳቢያና የምግብ እጥረት ባስከተለው መዘዝ እየተሰቃየ ነው። በከፍተኛ ቁጥር የሚጎርፉትና የሚበዙትም እድሜያቸው ከ5 አመት በታች የሆኑ ህጻናት ያዙ ተፈናቃይ ሴቶች በአካባቢው ያሉት ሆስፒታሎች ከአቅም በላይ አጨናንቀዋል። ድርቁ ያስከተለውን የበረታ ጉዳት ሸሽተው ከተለያዩ የሶማሊያ ግዛቶች ለመጡት ቤተሰቦች ዋና ከተማይቱ ሙቃዲሾ ነች እንደ ብቸኛ ተስፋ ተደርጋ የምትታየው። አባርት ሳመ ወይና ነገሽተ We cannot grow crops and our livestock have died. ሰብል ማምረት አልቻልንም። ከብቶቻችንም አልቀዋል። ልጆቻችንም ሆኑ እኛ ያለንበት ሁኔታ በጣም አደገኛ ነው። እግዚአብሔር ከኛ ጋር ይሁን። ዶክተር ሳይ there is a risk of malnutrition that can cause more deaths if it is not addressed. አሁንኑ አፋጣኝ መፍትሄ ካላገኘ ብዙዎችን ለህልፈት የሚዳርግ የተመጣጠነ ምግብ እጥረት የደቀነው ስጋት አለ። ዶክተር አብዲ ሪዛቅ ዩሱፍ በህክምና ዳይሬክተርነት በሚያገለግሉበት የማርቲኖ ሆስፒታል የተመጣጠነ ምግብ እጥረት ያስከተለው ጉዳት የደረሰባቸው ታካሚዎች በሚረዱበት የህክምና ክፍል የሚሰጠውን አገልግሎትም ይመራሉ። ለህፃናቱ ምርጃ የሚውሉ አልሚ ምግቦች እጥረት አለ ነው የሚሉት። They must be given a therapeutic diet such as milk with nutritional value. ለተመጣጠነ ምግብ እጥረት የተጋለጡት ህፃናት ብርታት እንዲያገኙ እንደ ወተት የመሳሰሉ ለማገገም የሚያግዙ የምግብ አይነቶች ያስፈልጋቸዋል። ከተባበሩት መንግስታት ድርጅት የተለገሰን እርዳታ እየተሟጠጠ ነው። ይበንዲ እንዳለ እርዳታ ለማግኘት የመጡ ሴቶችና ትናንሽ ልጆቻቸው ከሙቃዲሾ ወጣ ብለው ከሚገኙ የተፈናቃዮች ካምፕ ከጊዜያዊው መጠለያቸው አቅራቢያ ሆነው ሲጠባበቁ ይታያሉ። እናም የመጠለያ ካምፑ ሰራተኞች እንደሚያስረዱት ተረጂ ቤተሰቦች በረሃብ የተጎዱ ልጆቻቸውን እንዲያዙ በየቀኑ ነው ወደዚያ የሚጎርፉት። On a single day, 10 vans with displaced people can arrive. The next day, 4. በአንድ ቀን በ10 መለስተኛ አውቶቡሶች የተሳፈሩ ተፈናቃዮች ሊደርሱ ይችላሉ። በሚቀጥለው ቀን ደግሞ 4። ከዚያ ደግሞ ለቀናት ምንም ላይኖር ይችላል። እያንዳንዱ ቀን የራሱ የሆኑ ፈተናዎች አሉት። አንድ የተለየ ነገር አያጣም። ተሽከርካሪዎች ቀኑን ሙሉ እየተመላለሱ ሲያደርሷቸውና ቤተሰቦችም ወደ ካምፑስ ያቀኑ ማየት የተለመደ ነገር ነው። በአጭሩ እዚህ ያለው ሁኔታ ይህንን ይመስላል። እንደ ረድኤት ድርጅቶች ማብራሪያ የሶማሊያ መንግስት ይህ አስከፊ ድርቅና የተመጣጠነ ምግብ እጥረት ያስከተለውን ችግር ለመቅረፍ የሚያስችል አቅም የለውም። በመሆኑም ተጨማሪ እርዳታ በአፋጣኝ ካልደረሰ ሁኔታው በተለይ በህፃናት ህይወት ላይ ይበልጥ የከፋ የስጋት ደመና የሚያጠላ ነው።